ታላቅ የሆነ ትንቢታዊ ጉብኝት በዩናይትድ አረብ ኤምሬትስ ሻርጃ። እግዚአብሔር በሰጠን ራእይ መሰረት በዩናይትድ አረብ ኤምሬትስ ሻርጃ ታላቅ የሆነ ትንቢታዊ ጉብኝት ልናደርግ መሆኑን ስንገልጽ በታላቅ ደስታ ነው። በፈረንጆቹ የጊዜ አቆጣጠር እሁድ ኦክቶበር 2 እና ሰኞ ኦክቶበር 3 በሻርጃ አሪያና ሆቴል 4 ፒኤም ላይ፣ በኢትዮጵያ የጊዜ አቆጣጠር ደግሞ እሁድ መስከረም 22 እና ሰኞ መስከረም 23 ከቀኑ 10 ሰዓት ላይ በታላቅ ድምቀት ይካሄዳል። በዚህ ታላቅ ትንቢታዊ ጉብኝት ላይ እግዚአብሔር አምላክ ለምድራችን ቀብቶ የሰጠን እግዚአብሔር ሰው ነቢይ ደረሰ ላቀው እናንተን ድንቅ በሆነ ቅባትና መገለጥ ያገለግላችኋል። እንዲሁም በድንቅ የዝማሪ አገልግሎቱ የምናውቀው ዘማሪ ኤፍሬም አለሙ ጉባኤውን በአምልኮ ይመራዋል። ደውያን ይፈወሳሉ። ባጋንንት ስራት የተያዙ ነፃ ይወጣሉ። ነፍሳት በትንቢት ይጽናናሉ፣ ተስፋን ይሞላሉ። ልብ ይበሉ። እሁድ ኦክቶበር 2 እና ሰኞ ኦክቶበር 3 በተዘጋጀው ድንቅ ትንቢታዊ ጉብኝት ላይ በጭራሽ አይቀርም። አድራሻችን የተባበሩት አረብ ኤምሬትስ ሻርጃ ከተማ አሪያና ሆቴል። የስፍራውን ትክክለኛ የጂፒኤስ አድራሻ ከታች በዲስክሪፕሽን ሴክሽን ላይ እናስቀምጣለን። በተጨማሪም የትኛውንም አይነት ከፕሮግራሙ ጋር የተያያዘ መረጃ ለማግኘት እጥሎ ያለውን የዋትስአፕ የመልእክት መቀበያ ቁጥራችንን ይጠቀሙ። +97156348080 ሁላችሁም ተጋብዛችኋል። ከቅባቱ ይፍረት የተነሳ ቀንበር ይሰበራል። አንኑ እንዴት ይፈራል።